ግብርና ወደ ያወረድ ካቤት ፈስ በዚህ ፕሮጀክት ጥቅሜ ነኝ። መጀመሪያ ዚህ ቀበሌ ላይ ስልጠና ሲሰጥ የውሃ ታንከር ቆፍሮ መጠቀም ይቻላል የሚለውን ስልጠና በመውሰድ ቆፈርኩ። አፕል፣ ካሮት፣ ሽንኩርት፣ ድንች፣ ጎመን በዚያ አምርቼበታለሁ። በጣም ከፍተኛ ጥቅም አለው። እነዚህንም ጥቅስና ከአትክልቶች ቀርቶ ሌሎቹን አትክልቶች ሁሉ በደንብ አድርጎ የሚመግብ ነው። አትክልቶች ደግሞ ጥሩ ከገበያ ጋር ጥሩ ውጤት የሚሰጡ ናቸው፣ ምግብ የሚሆኑ ናቸው። ከምግብ የተረፉትን ደግሞ ለገበያ ፍጆታ ቢያውላቸው በጣም እንትን ስላላቸው በጣም ውሃው ጥቅም ያለው ውሃ ነው።